የክርስቲያኖ ሮናልዶ ምስል በመያዝ የማንቸስተር ዩናይትድ ደጋፊዎች ሜዳ ላይ እየጨፈሩ ይገኛሉ። ጎረሽሙ ተጠናቋል። በሞሊኒ ወልቨርሃምተን ከማንቸስተር ዩናይትድ ያደረጉት ጨዋታ በሜሰን ግሪንውድ ግብ 1-0 ማንቸስተር ዩናይትድ ሙሉ 3 ነጥብ ከሞሊኒ ስቴዲየም ይዞ ተመልሷል። ድረስ የወልቭስ ሰዎች ማይክ ዲነን እየጨቃጨቋቸው ይገኛሉ። በኔቨስ ላይ ፖግባ በተጋጩበት ኳስ ለማንኛውም ማንቸስተር ዩናይትድ አሸንፎ ወጥቷል። ኦሊገናር ሶልሻየር ደጋፊዎቻቸውን የተሰናበቱ ይገኛሉ። ከሜዳ ይወጡ ይገኛሉ። በአጠቃላይ 245 ደቂቃ የተመለከትናቸውን ጨዋታውን ማንሳት እንችላለን። ሙሉ 90 ደቂቃውን እናንሳውና በአጠቃላይ ዩናይትድ ላይ ያየነውን የወልቭስን ጨዋታ ላይ በጣም አንስተነው ነበርና ከተፎካካሪዎቹ አንጻር ከነ አሁን ትናንትና ሲቲና አይተናል 5 ጎል ሲያስቆጥር አርሰናል ላይ ሌሎቹ ሁለቱ ለዋንጫ ይፎካከራሉ ተብለው የሚጠበቁት ቼልሲና ሊቨርፑል አቻ ሲወጡ አይተናል። እዚያ አብረን ከነዚህ ቡድኖች አንጻር ምንድነው ተስፋው? ሮናልዶ እዚህ ቡድን ውስጥ ሲመጣ ምንድነው የሚጨምረው? አሁን ከፊታችን ካለው የኢንተርናሽናል ጨዋታዎች ረፍት በኋላ ምን አይነት ዩናይትድን ነው የምናየው የሚለውን አንድ ላይ ማንሳት ያለብን ይመስለኛል። ዛሬ ቫራንን አይተናል፣ ሳንቾን አይተናል። እዚህ ቡድን ላይ ሮናልዶ ይጨመራል። እንደ አዲስ የተወለደውን ደህያን ዛሬ አይተናል። ብዙ ነገሮች ነው አዳዲስ ተጫዋቾች፣ እንደ አዲስ የተነሱ ተጫዋቾች እንደ ደህያ አይተናል። እንደገና ደግሞ እዚህ ላይ ሮናልዶ ይጨመራል። ከተፎካካሪዎቹ አንጻር እንዴት ነው የሚለውን ነገር ማየት ያለብን ይመስለኛል። ስለ ተጫዋቾች ጥራት ቀደም አንስተናል። ያ በቃ ያ ወረቀት ላይ የምትናገረው ነገር ነው። ይሄ ተከላካይ ከዚህ ይሻላል፣ ይሄ ወጣበት ይሄን ያህል ነው፣ ይሄ ተጫዋች ይሄን አሸንፏል። በሱ ከሆነ ለኔ በሊጉ ምናልባት ከምርጦቹ ሁለቱ ነው። እኔ የዩናይትድ ስብስብ ከቼልሲም ከሊቨርፑልም የተሻለ ነው። ምናልባት ከሲቲ ጋር ተመጣጣኝ ነው ብዬ አስባለሁ። ሲቲ አንድ ደረጃውን የላቀ አጥቂ የሚያመጣ ከሆነ ለምሳሌ አሁን ሃሪኬንን ማግኘት አልቻለም፣ ሮናልዶን ማግኘት አልቻለም። በእርግጥ እሱ ብዙ ብዙ ውስጡ ስብስብ ነገሮች አሉት። አንድ አጥቂ ማምጣት ከቻለ ምናልባት ሲቲ የተሻለ ቡድን ነው ስብስብ አለልን እንችላለን። በጥራትም በጥልቀትም ግን ይሄ የዩናይትድ ቡድን በሊጉ ካሉ ቡድኖች ከማንም አያንስም። እሱ ብዙ የሚያከራክር አይመስለኝም። ተጫዋቹን የምናነሳ ከሆነ የወጣባቸውን ገንዘብ፣ ደረጃቸውን፣ ከፊት ያሳኩትን ስኬት እና በብሔራዊ ቡድናቸው በቡድኖቻቸው የነበራቸውን ታሪክ ካየን ይሄ ቡድን ከማንም አያንስም። ግን ለዋንጫ ለመፎካከር ቢያንስ ከመጨረሻዎች ቅድም ሁላችንም ተስማምተናል ይሄ ቡድን ዋንጫ ማግኘት አለበት። ዋንጫ ባያገኝ ደግሞ ቢያንስ እስከ መጨረሻዎቹ ቀናት እስከ መጨረሻዎቹ 2-3 ሳምንታት ድረስ መፎካከር ይኖርበታል። ይሄ ትንሹ ጥበቃ ነው ከዩናይትድ ብለናል። ትንሹ የሚጠበቀው ነገር ቢያንስ ለሊግ እስከ መጨረሻው መፎካከር እንዲችል ነው። ሲቲ፣ ሊቨርፑል፣ ቼልሲ ባሉበት ሊግ የግድ ይብላ የግድ ዋንጫውን ያንሳ ላንል እንችላለን። እስከ መጨረሻዎቹ ሳምንታት ይፎካከር የብዙ ሰዎች ሀሳብ ነው። ያንን ለማድረግ ምን ይቀረዋል? ይሄ ቡድን ስብስብ እጅግ ይሳካል። ስብስብ አለ። ተጫዋቾቹ እሱ በሚፈልገው መንገድ እንዲጮቱ ማድረግ የሚችል አሰልጣኝም አለ። በጣም ታክቲካል ነው ወይ እንደ ዘመናዊ አሰልጣኞች እያንዳንዱ ነገር በዝርዝር ነግሮ በተደራጀ መንገድ የሚከላከል በተደራጀ መንገድ የሚያጠቃ የማጥቃት ፓተርን ያለው ቡድን መገንባት ይችላሉ? እሱ ሌላ መከራከሪያ ነው። ግን አንድ ሶልሻየር አንድ ድንቅ የሆነበት ነገር አለ። ምናልባት በዚህ ረገድ ያለፈው አመት ዚዳን ትንሽ ለየት ቢልም በመጀመሪያዎቹ የዚዳን የሪያል ማድሪድ አመታት ያየነውን የዚዳን ቡድኖች ይመስላል ዩናይትድ። በደረጃቸው እጅግ የላቁ ተጫዋቾች አሉት፣ በተለይ ሁሉም ቦታዎች ላይ። ከዛ ለእነዚህ እጅግ ለላቁት ተጫዋቾች ነጻነት በመስጠት ራሳቸውን የሚገልጹበት እድል በመስጠት ወይም መድረክ በማዘጋጀት እንደነ ብሩኖ ፌርናንዴዝ እንደነ ፖግባ አሁን እያጠቀ ያለው ግሪንውድ አይነት ተጫዋች ሮናልዶም ሲመጣ ራሳቸውን የሚገልጹበት መድረክ በማዘጋጀት ጨዋታዎችን ማሸነፍ የነዛን ተጫዋቾች የግል ብቃት መጠቀም ላይ ነው የሚያተኩረው። ስኬታም አርጎታል። ያው አንጻራዊ ስኬት አግኝቶበታል፣ ምክንያቱም ቡድኑ እየተሻሻለ ነው የሄደው። ባለፈው ውድድር ዘመን ሁለተኛ መውጣት ይችላል። በጥሎ ማለፍ ውድድሮችም ዋንጫውን አያንሳ እንጂ በየአመቱ ከፍ ከፍ እያለ ሄዷል። ግማሽ ፍጻሜዎች ደረሰ። ባለፈው ውድድር ዘመን ደግሞ በአውሮፓ ሊግ ፍጻሜ ደርሷል። ዘንድሮ ደግሞ በቻምፒየንስ ሊግ ላይ ይጫወታል። እዚህ በአንዳንድ መለኪያዎች ቡድኑ እየተሻሻለ ነው፣ በውጤትም ደረጃ ካየ ነው።
በየትኛው ሶልሻየር በሰበሰባቸው ተጫዋቾች በገነባው ቡድን እሱ ባዘጋጀው የያጫውት መንገድ ግን ይሄ በቂ ነው ወይ ለሊግ ዋንጫ ለመፎካከር አይመስለኝም። የዛሬውም ጨዋታ የሳውዛምፕተኑም የጨዋታ ያሳየን ነገር ሊግን ለማሸነፍ በሊጉስ ከመጨረሻው ደረጃ ለመፎካከር ለተጫዋቾች ነጻነት መስጠት ብቻ የሚፈልጉትን እንዲያደርጉ መፍቀድ ብቻ እና ደግሞ በጣም አስደናቂ የመልሶ ማጥቃት ቡድን መገንባት ብቻ በቂ እንዳልሆነ ያሳየን ይመስኛል። አዎ ከነ ሲቲ ከሲቲ በለጠ ነጥብ አለው። አሁን ከሊቨርፑልና ከቼልሲ እኩል ነጥብ አለው። ግን ቡድኖቹ ያደረጓቸውን ጨዋታዎች ካየን የዩናይትድ በአንጻራዊነት አነስ ያለ ነው። ቼልሲና ሊቨርፑል እርስ በርስ ተገናኝተዋል። ሲቲ ከቶተናምና ከአርሰናል ጋር ተገናኝተዋል። ስለዚህ ትንሽ አነስ ያለ ነው። 7 ነጥቦች ያለፉትን 3 ጨዋታዎች ሊገልጹት ይችላሉ። ከሳውዛምፕተን ጋር በእርግጥ ዩናይትዶችም ድሎች ነበሯቸው ጨዋታውን የሚያሸንፉበት። ግን በመጨረሻዎቹ ደቂቃዎች ያለቀለት ድል ደህያ አውጥቷል። አንድ ለአንድ ተገናኝቶ ምናልባት አንዱ ነጥብ ሊያጡበት የሚችሉበትን ድል የዛሬ 3 ነጥብ ተአምር ነበር። ጨዋታውን ስናነሳ እንደነበረው ሲቲ ወይ ሊቨርፑል ወይ ቼልሲ በዚህ መንገድ ጨዋታዎችን ይበለጣሉ ወይ ጥያቄ ልናነሳ እንችላለን። ስለዚህ ይሄ ቡድን ለጨዋታ ዝግጁ የሆነ ቡድን ነው ወይ ምናልባት አሁን ጥያቄ ልናነሳ እንችላለን። ለኔ በተለይ በማጥቃቱ ረገድ በርካታ ተጫዋች ቢኖሩትም አንድ የሚጫወትበት መንገድ ያስፈልጋል። ከመለሰው ማጥቃቱ ጎን ለጎን ሼዛሪ ሊለይ ይችላል። ያ ይሄ የዛሬው ዎልቭስ ያለፉት አመታት ዎልቭስ አይደለም። በጥልቀት የሚከላከለው በጣም ጋጥባቂ ሆነው ዎልቭስ አይደለም። ባለፈው ውድድር ዘመን እንደምናስተውሰው እንደውም በተለይ ደሞ ፈርናንዴስ ከመምጣቱ በፊት ቡርኑ በትልቅ ጨዋታዎች በጣም ድንቅ ነው። ለምሳሌ ሲቲን በተደጋጋሚ ጊዜ ያሸንፏል። ሜዳው ድረስ ሄዶ ላሸንፎ ነበር። ቼልሲ ላይ 4 ጎሎች አስቆጥሯል። ሊቨርፑልን አሸንፏል። ይሄን ማድረግ ይችላል። ግን መካከለኛ ደረጃ ላይ ካሉ ቡርኖች ጋር፣ ዝቅተኛ ደረጃ ላይ ካሉ ቡርኖች ጋር፣ በጣም ተደራጅተው ከሚከላከሉ ቡርኖች ጋር እንዴት አስከፍቶ መግባት እንደሚቸገር፣ የጎል ድሎች መፍጠር እንደሚቸገር አይተነው ነበር። ፈርናንዴስ ሲመጣ በመጠኑ ተሻሻለ። ያንን ፈርናንዴዝ አንዳንድ ምታሃቶች በመጠቀም ተሻሻለ። ፖግባ ከጉዳቱ በአንጻራዊነት ነጻ ሲሆንም የበለጠ ከፍ ያለ ሄደ። ነገር ግን አሁንም ባለፈው ድር ዘመን የጣላቸው ለጥቦች አሉ። በእንደዚህ አይነት መንገድ ለምሳሌ ባልተጠበቀ ሁኔታ በሼፊልድ ተሸንፎ ነበር። ሼፊልድ ማለት ጅግ መጥፎ የውድድር ዘመን ያሳለፈው ቡድን ነው። ከፉልሃም ጋር ነጥቦች አጥቷል። በፓላስ ተሸንፏል። በአርሰናል 2 እጅግ ደካማ የውድድር ዘመን ካሳለፈው አርሰናል 3 ነጥቦች እንኳን ማግኘት ተቸግሮ ነበር። አንድ ነጥብ ነው ያገኘው። ዌስት ብሮም ነጥብ ጥሏል። እነዚህ ነጥቦች ዘንድሮ የምትጠላቸው ከሆነ በእርግጠኝነት ሻምፒዮን አትሆን። በእርግጠኝነት ምክንያቱም ከቶፕ 6 ጋር ደግሞ የሚደረጉ ጨዋታዎች አሉ። አንድ ነጥብ እንኳን አስፈልጊ የሚሆንባቸው ልክ ትናንትና የቼልሲ ተጫዋቾች እንዴት እንደጨፈሩ አይተን ነበር አይደል? ምክንያቱም ከዚህ ጨዋታ በቀይ አንድ በ10 ተጫዋቾች ነጥብ ማግኘት ወሳኝ ስለነበረ፣ ስለዚህ እነዚህም ጨዋታዎች ለማሸነፍ እነዚህ የጣላቸው ብቻ አይደለም፣ ቀደም ያነሷቸው ጨዋታዎች አሉ። አሁን በደንብ አላስተውሳቸውም፣ ግን በደንብ ማስተውሰው የዌስትሃሙ ጨዋታ በመጀመሪያው አጋማሽ ዌስትሃም በትንሹ 3 ጎሎች ማስቆጠር ነበረበት። ሀለር ያመከናቸውን ኳሶች እናስተውሳለን። እነ ፎርላንስ ያመከናቸው ድሎች፣ የሳውዛምፕተኑ ጨዋታ የመጀመሪያው አጋማሽ እናስተውሳለን። 2-2 ብዙ ጨዋታዎች ነበሩ። ዩናይትድ በሁለተኛው አጋማሽ ብቃቱ ወይም በመጨረሻዎቹ ደቂቃዎች ብቃት ብቻ ያሸነፋቸው። በእንዲህ አይነት መንገድ ሊግ ማሸነፍ አስቸጋሪ ነው፣ ሮናልዶንም ብታመጣ። እዚህ ቡድኑ የሚጫወትበት ጨዋታዎችን የሚበልጥበት ከዛ የበለጣቸውን ጨዋታዎች ደግሞ የጎል ድሎች በቂ የጎል ድሎች ፈጥሮ የሚያሸንፍበት መንገድ ያስፈልጋል። ከ70% በላይ ኳስ ተቆጣጥሮ ማሸነፍ የቸገረባቸውን ጨዋታዎች ማንሳት እንችላለን። ለምሳሌ የዩሮፓ ሊጉ ፍጻሜ ከቪያሪያል ጋር ክላስ ጋር ሲገናኝ ሁሉ ጊዜ የሚቸገረበት አንዱ ይሄ ነበር። የቪያሪያልን የዩሮፓ ሊግ ፍጻሜ ማስተውስ እንችላለን። 120 ደቂቃ ሙሉ ኳሱን ተቆጣጥሯል ዩናይትድ አብዛኛውን ጊዜ። ምንም ግን ይሄ ነው የምንለው የምናስታውሰው ያለቀለት የጎል ድል አልነበረም። በጣም የተደራጀ ወደ ራሱ ጎል የተሰበሰበ የሚሰራውን የሚያቅ ቡድን ሲገጥመው ይቸገ የሮናልዶ መምጣት ይሄን በተወሰነ መጠን ይፈታል። በእርግጥ ይፈታል። ሮናልዶ ከየትኛውም ርቀት ከየትኛውም አቅጣጫ እንዴትም አሮ ጎል ሊያስቆጠር ይችላል። ግን ዩናይትድ ነጥብ የጣለባቸው ጨዋታዎች፣ ቀድም ያነሳዋቸው ትንንሾቹ ጨዋታዎች እና ለጥቂት ያሸነፋቸው እንደ ዛሬው ጨዋታዎች ብዙ ነበሩ ባለፈው የውድድር ዘመን። እነዚህን ሁሉ ጨዋታዎች ዘንድሮ በተጫዋቾቹ መምጣት ብቻ ያሻሽሏል? እሱ ላይ ነው ጥያቄው። ስለዚህ ሶልሻየርና የኮቺንግ ስታፉ
እንደነዚህ አይነት ቡድኖችን ዛሬ ደግሞ ያየነው ነገር ፕሬስ የሚያደርግ በተለየ ስሜት የሚጫወት ቡድን ደግሞ እንደሚያስቸግረው ዛሬ የማይተናል። የመከኑት ድሎች የደህ ያስደናቂ ብቃት የነ ትራኦሬና የነ ትሪንካው የነ ሂሜኔዝ ያጨራረስ ችግር ነው እንጂ ምናልባት ዛሬ 3 ነጥቦቹ ላይ ገኝ ይችላል ነበርና ከኢንተርናሽናሉ ረፍት በኋላ የተሻለ ዩናይትድ ተጠብቃለሁ። ቡርኑ ዛሬ በተጫወተበት መንገድ የሶዛምፕተን ቀን በተወሰኑ ደቂቃዎች በተጫወተበት መንገድ ግን የሚቀጥል ከሆነ እና ሲቲን መፎካከር ከባድ ይመስለኛል። ምናልባት ለኔ ግን የዩናይትድ ችግር ይሄ ምንሳሳ የደጋገም ነው። ይሄ ልክ እየመሰለኝ የመጣ ነገር አንዳለ በተሸገረ በመታሸንፍባቸው ጨዋታዎች ላይ በጨዋታዎችን እየተሸገረ በመታሸንፍ ጊዜ እሽ ነጥብ አለመጣለህ ጥሩ ነው። ነገር ግን እነዛ ነገሮች ከተደጋገሙ ለኔ በጣም ይሄ ችግር ነው ብየንም አስበው። ዩናይትድ አሁን ዛሬ በጣም ተሸግሯል፣ በጣም ተፈትኗል ይያለ ነው። ለምሽ በተቸገረበት በጨዋታም ካሸነፈ በጣም ጥሩ ነው። ነገር ግን ከዚህ ስህተት ተምሮ ይመጣሉ ዩናይትድ ችግር አሁን ማየት ያለብን ከሳውዛምፕተን ጋር በጣም ይሄ የተቸገረባቸው ሞመንቶች አሉ። ጨዋታዎችን ሊሸነፍ የሚችልባቸው አይነስ ይሄ እንቅስቃሴዎች ነበሩ። ዛሬ የደገመው ዩናይትድ ይሄንን ነው። በሚያጠቃ ጊዜ ይሄ ቡድኑ ቅርጽ አልባ ነው። ለምን እንደሚ ይሄ ላንድ ላንድ ለማገናኘት እንዳይሆን ብለን ላተስብ ይሄ በሁለት በሶስት ተጫዋቾች ተከቦ ነው የሚሰጡት። በጣም ይባክናሉ። አርጀንሲ አለ ይሄ ዩናይትድ እንጂ አላስፈላጊ አርጀንሲ ማለት ነው ለማግባት ምከሮችን ለመስጠት ምናምን። እና ይሄ የዩናይትድ ባህል ነው ወይ ወይም ይሄ የዩናይትድ ፈልጎት ነው ወይ ሶልሽር ለኔ ጥያቄ አለ። ግን ከጨዋታ ጨዋታ ይሄ ነገር እየቀየረ አይደለም፣ እያስወገደ አይደለም፣ ስህተቶችን እያሻሻለ አይደለም። አሁንም ምናልባት በሚቀጥለው ይሄ ከብሬኩ በኋላ ስንመጣ ሮናልዶን ይዞ ሲመጣ አንድ ነገር ጨምራል። ነገር ግን አሁንም ይሄን ስህተቶችን ይሄን ችግሮችን ከኳስ ጋርም ያለ ኳስም ዩናይትድ ጥሩ ነው የምንልበትን ትራንዚሽን እንኳን ዛሬ ሲሞክር አላየንም። ከሳውዛምፕተን ጋርም በትራንዚሽን ጥሩ አልነበረም። ስለዚህ ዩናይትድ አሁን ምንድነው ይሄ ጥንካሬው ካልን እኔ ምናልባት ከተጫዋቾች ኢንዲቪጁዋል ኳሊቲ ውጪ ያዩ ያለውት ነገር በዚህ ሶስት ጨዋታ ውስጥ እሺ የአብዛኛው ነገር አንስተናል። ግን አሁን የቀደም ሳስላጣራን አላነሳ ነው። አሁን እዚህ ቡድን ላይ ክርስቲያኖ ሮናልዶ መጥቷል ይጨመራልና የተለየ እዚህ ቡድን ላይ ዋንጫው ላይም ያ ሮናልዶ ያለው ነገር እናቃለን። ግን እዚህ ቡድን ላይ የተለየ የሚጨመረው ነገር ምን ሊሆን ይችላል? ከአንደኛው ነገር እንነሳ። ከሜዳው ውጪ ባለው ስታንዳርድ ለወጣት ተጫዋቾች ለንደን በተለይ አሁን የዛሬ ማሸነፊያውን ግብ ላስቆጠረው ለንደን ግሪንዊድ አይነት ተጫዋቾች በቃ ስታንዳርድ ይሆናቸዋል። አንድ እሱ። ሁለተኛ ከውሳኔ ጋር ችግር ያለባቸው ልክ እንደ ራሽፎርድ አይነት ተጫዋቾች ደግሞ በትሬኒንግ ላይ በሚኖር የተለያዩ ነገሮች ብዙ ልምዶችን ያገኛሉ ብዬ አስባለሁ። እንደነዚህ አይነት ነገሮቹ ከሜዳ ውጭ ያሉት ጥቅሞች ናቸው። ሜዳ ላይ ደግሞ ማርሳል አይማርም ብለ ነው ከዚህ ጋር? አይ ማርሳል እሺ ጫፍር ካለን ማንዘረዝራለ አንደው ማን ነገር አስተውስከኝ ባለፈው ማርሳል የሳውዛም ተለጥሮ አልነበረምና እሱ ፎልስ ናይን አይደለም አሉና እና እንደውም እሱ በቃ ፎልስ ተጫዋች ነው የሚል ነገር አንስተው እየቀለዱበት ነበርና ብዙ ትምህርት ይሰጣል ለእንደነዚህ አይነት ተጫዋቾች ሩናልዶንም ጥያቄ የለው። ሌላው ደግሞ ምን መሰለሙ ዛሬው በተደጋጋሚ ጊዜ ምንድነው ዎልቭሶች የበለጡ ይመስላል አይደል? ጨዋታውን ወደፊት በጣም ይሄዳሉ፣ ወደፊት በጣም ይሄዳሉ። ያማካይ ስፍራ ባትሩን አሸንፈዋል። ግን ዩናይትድ እስከ መጨረሻው ድረስ ጨዋታው ውስጥ እንዲቆይ የሆነውና ያቺን አንድ ግብ ሲያገኛት ማሸንፈው እንዲወጣ ምክንያት የሆነው ዋነኛና ትልቁ ጉዳይ የመከላከል መስመሩ ተነካሬ ነው። ይሄ እጅግ በጣም ትልቅ ኳሊቲ ነው። ሞስ ትልቁን ጥምረት አፍርሶት ዛሬ ለኔ በግሌ ትልቅ ሪስክ መውሰድ ነው። የማጉየርንና የኒልኖፍን ጥምረት ሰብረህ እንደዚህ ቫናንን ማስገባት ማለት ምክንያቱም ያኛውም ጥምረት እጅግ በጣም ስኬታማ የነበረ ምናልባት እንደነ ቫናን አይነት ትልቅ ኳሊቲ ያለውን ተከላካይ የምትጨምርበት አይነት ጥምረት ሳይሆን እንደነ ቷንዚቤ አይነቶቹ ለማቆየት የሚያስደፍር አይነት ጥምረት ነበር። ግን ሶልሻ ያንን ነገር ትቶት ቫናንን አመጣ። ቫናንን ዛሬ እዛ ጋር አስገባው። ሌላ ደግሞ ሌላ በጣም ሶሊድ የሆነ የሴንተር ባክ ጥምረት ተመልክተናልና ሁሌ እንደሚባለው ነው እንደዚህ አይነት ጠንካራ የሆነ የመከላከል ስፍራ ካለ ለዋንጫ የምታደርገው ጉዞ የበለጠ ይሄዳል። እንደ ዛሬው እንዳየነው ማለት ነው እንደ ዎልቭሶች በተደጋጋሚ የማጥቃት ሰርድ ውስጥ እንደመግባታቸው የተለየ ድል ያልፈጠሩት የመሄዳቸውን ድል ማለት ነው የመከላከል ክፍሉ ጥንካሬ ነው። እንደው ሉልባንዳ አጋጣሚ ሲያነሳው ነበር የአየር ኳስ ሁሉንም
ማንቸስተር እያሸነፈ ነው የማይሰር የመከላከል ፍራሳጆች እያሸነፉ ነው የሚል ነገር ያነሳ ነበርና በትክክልም ያየነው ነበር። አንድ ደግሞ ያቺን ያየር ኳስ ቢበለጡ ደሃያ በሚገርም ሁኔታ ኳሷን መለሳት ማለት ነውና ይሄ የመከላከሉ ቁሩ በጣም ምርጥ መሆኑ ዛሬ ተፈትኗል። ሁለት በመከላከል ዩናይትድ ያው ያየር ኳሶችን እኮ መተፈተነው አንድ ቡድን በስቶ ከመጣበት ነው። በአንድ አጥቂውም ቦታው ላይ ባልተገኘባቸው እንቅስቃሴዎች ላይ ኳሶች እየባከኑ ነው። ለኔ እየባክ ዎልቭሶች ኳስ በማባከን ነው እንጂ በዩናይትድ ጠንካሪ ነው ማለት ለኔ። ሌላው ግን ማየት ያለብን የማል ሜዳ ባትሉን የፖግባንና ከፍሬድ ጋር ነበር ሙሉ ለሙሉ በልጠዋል። እና በ90 ደቂቃው የዩናይትድ ተከላካይ ሙሉ ለሙሉ ሲጋለጥ ነው። እና ሽፋኑ ደግሞ የተጋለጠበት ተከላካይ ሁልጊዜ ምን እንደሚሆን በብዙ ጨዋታዎች ላይ ተመለከተ ተናላ ዛሬ በዛ ደረጃ ስለሆነ ነው ለማንሳት። አንቺ አንድ ቁንጥሯን ብቻ ባናይ ተገቢ ነው የአየር ኳሱን ብቻ ማለት ነውና በተደጋጋሚ ይሄዱ የነበሩትን አንደኛው ደግሞ አሮማን ቢሳካ ያወጣተን ኳስ ማስተዋስ ይኖርብናልና የመከላከል ክፍሉ ዩናይትድ ከደረሰበት የመጠቃት ነገሮች አንፃር ያሳየው የመከላከል ጥራት እጅግ በጣም ትልቅ የሚባል ነውና ይሄ ለውርኑ አመት ውስጥ ለሚኖረው ቆይታ ጥሩ የሆነ ምንድነው ይባላል። ይሄ ፍንጭን የሚሰጠው ወይ ደግሞ ተስፋን የሚሰጥ ነገር ነው። ትልቁ ችግሩ መጀመሪያ ላይም ስናነሳው ነበር ዩናይትድ ላለፉት ተከታታይ አመታት ከቫን ፐርሲ በኋላ የሄ ቶፕ የሚባል አጥቂ የለም። ባመቱስ ብዙ የሚያስቆጥር በግብ ማስቆጥር ውስጥ የሚፎካከር ቅድም ለጠየቀኝ ጥያቄ ምላሹ እዚህ ጋር ይመጣል። ክርስቲያኖ ሮናልዶ እንግዲህ ምን ይገጥመዋል ይሁን አይታወቅም። ምናወራው ምን ተነበየው ካለፈው አንጻር አይተን ነውና በቀደመው ይሄ 25 26 27 ያለ በነበረው አቋም ላይ አይደለም ያለ ግን ደግሞ አሁንም ትልቅ አጥቂ ነው። ከ50 ጎሎች በላይ በሁሉም ውድድሮች ለዩቬ አስቆጥሮ ነው የመጣው። በሶስት ሲዝን 81 ጎል አስቆጥሯል። ሉካኩ ይጠቅማል ካልን ቼልሲ ጋር ሮናልዶ መጥቶ ምንም የሚሰራው ነገር ትልቅ እንደሆነ ምንም ጥያቄ የለውም። እና እንደነዚህ አይነት ጨዋታዎች ሲገጥሙ ስትበለጥና አንድ ግብ አስቆጥረ መውጣት ሲኖርበት ከየትኛውም አማራጭ ሮናልዶ አስቆጥረላል። አንድ ይሄ ነው። ሁለተኛ በየጨዋታዎች ላይ ብዙ ድሎችን እንድትፈጥርም አትከደድም። በዚህ ጨዋታ አንድ ያየነው ነገር በጨዋታው ውስጥ የግብ ድሎችን መፍጠር ምን ያክል ከባድ እንደሆነ ነው። ሁለቱም ቡድኖች ይሄዳሉ ያንን ነገር መፍጠር አልቻሉም። ያልፈጠሩበት ምክንያት ምንድነው? ብዙ ነገር ልናወራ እንችላለን። ግን እንደነ ሮናልዶ አይነት ተጫዋቾች ወደ አንተ ቡድን ውስጥ ሲመጡ ብዙ የግብ ድል እንኳን ባትፈጥርም ትንሿን የተፈጠረችው አንዱ ወደ ግብ ቀይረውልህ አሸናፊ አድርገው ሊወጡ ይችላሉ። ሌላኛው ሮናልዶ ብቻውን ጨዋታን አሸንፎ መውጣት የሚችል ተጫዋች ነው። ይሄኛውም እንደዚሁ ለዩናይትድ የሚሰጠው ጥቅም ነው የሚሆነው። ሌላኛው የተለያየ አይነት የማጥቃት አማራጮችን ይዘህ እንድትጫወት ያደርጋል። እንደ 9 ቁጥር አጥቂ አድርገህ ልትጠቀመው ትችላለህ። ከክንፍ እየተነሳ እንዲያጠቃ ልታደርገው ትችላለህ። እና እንደነዚህ አይነት የማጥቃት አማራጮችን ይሰጣል። ከምንም በበለጠ ግን በቃ ለፊት መስመሩ የሆነ ኳሊቲን ይጨምራል። 20ና ከ20 በላይ የሚያስቆጥር ጥራትቂ ግዴታ ያስፈልጋል። አሁን ለኔ ማንቸስተር ዩናይትድ ሁሌ ኳሊቲው ቶፕ ነው ይባል። አዎ የማጥቃት መስመሩ ግን በመፈልገው ልክ አልነበረም። ሬ ላለፉት 2 አመታት በተለይ ማለት ነው ኤዲንሰን ካቫኒ ያለ ግን ከጉዳትና ከሌሎች ነገሮች ጋር እየታገለ ተገቢውን የሆነ ግልጋሎትን አልሰጠም ነበር። አሁን ፊት ሆኖ መጥቷል። ሮናልዶ የመጣው ሁለት ቶፕ ክላስ የሆኑ የማጥቃት ወይ ደግሞ ግን ማስቆጠር የሚችሉ ተጫዋቾች አሉ። ይሄ ትልቅ የሆነ ጭማሪ ነው የሚሆነው። እነ ራሽፎርድን ተማምኖ ነበር ይሄ ቡድን አመቱን ሲጀምር የነበረው። እነ ማርሲያልን ተማምኖ ነበር ይሄ ቡድን አመቱን ሲጀምር የነበረው። እነ ጀምስን እየተማመነ ነበር ማጥቃቱን ይሄ ቡድን ሲጀምር የነበረው። እና እነዚህ ተጫዋቾች ደግሞ የሆነ 2-3 ጨዋታ ጥሩ ያሳዩና 10 ጨዋታ ምናምን ይጠፉብሃል። ብዙ አይነት ችግሮችን ያስከትሉብሃል። በምትፈልጋቸው ጨዋታዎች ላይ አይገኙልህም። እንዳልኩ ከ10ና ከ15 የዘለለ ግብ በአመት ውስጥ አያስቆጥሩም ነበርና የዩናይትድ ዲፌንስ ላስት ሲዝንም በጣም ምርጥ የሚባል ነበር። ዘንድሮ ጭራሽ ቫራንን ጨምሮ ምርጥ ሆኗል። ማጥቃቱ ነበር ትልቅ ችግሩ ነው ብዬ የማስበው። እዛ ላይ ሮናልዶና ካቫኒን አምጥቷል። የማጥቃቱን ነገር በማን ነው ካቫኒ ድሮም የመጣ ነው ሮናልዶ መጥቷል። በጣም በጥሩ ሁኔታ ከፍ ያደርገዋል። የአማካይ ስፍራው ግን አሁን የዛሬው ጨዋታ በተለይ ብዙ ጥያቄ እንዲነሳ የሚያደርገው ይመስለኛል። ግን ለዘንድሮ በሚኖረው ቆይታ ጋር ቅድም ጨዋታውን ስንጀምር ሉል ባነሳው ሀሳብ በደንብ ነው መስማማው። የሆነ ኮላፕስ ቢመጣ ማንቸስተር ዩናይትድ ላይ አማካዩ እንደዚህ ይችላል የለ ነው ምናምን የሚባል ምክንያት ብዙም እንጃ የሚያዋጣ አይመስለኝም ያኛው ነገር። ግን የማጥቃት መስመሩ ላይ የነበረውን የኳሊቲ ማነስ ግን በደንብ አድርገው ሮናልዶ እንደዚሁ ደግሞ ካቫኒ ጥሩ አድርገው
ይተኩታል በያስባለውና ለዩናይትድ የዘንድሮ አመት ጥሩ መሆን ወይ ደግሞ ዋንጫ ይበላ ከሆነ ወይ ደግሞ ሁነኛ ዋንጫ ተፈካካሪ ከሆነ ከሆነ የሚጨርስ ከሆነ የመከላከል መስመሩ ጥንካሬ አሁን ደጀና አግኝቷል በያስባለው የማጥቃት መስመሩ በዛ ልክ ጥሩ ይሆናል ብዬ ስለማስብሮ ሮናልዶ ስለመጣ ግሪኑድም ሳንረሳ ማለት ነው ሙስ የ ሮናልዶ ለቡርኑ የሚያመጣቸው ነገሮች የሚያስተዋቸዋል እንግዲህ ከ15 አመት በላይ ተኗል ከእንግዲህ ከ2004 እንኳን ጀምሮ 17 አመት ያየነው ተጫዋች ነው ገና ወጣት ከነበረበት ገና የብዙ የውሳኔ ችግሮች ከነበሩበት ማነው አሁን ትናንትና ለላሲዮ ለኢንተር ሚላን ሁለት ጎሎች ያስቆጠረው ዮአኪን ኮሪያ የሚመስል ከነበረው እንደ ዮአኪን ኮሪያ ከፍተኛ የውሳኔ ችግሮች የነበሩበት አንድ ለአንድ እንደፈለገ አርጎ የሚያልፈ በጣም ድንቅ ተጫዋች ከነበረበት አንስቶ አሁን 9 ወደ 9 ቁጥር ተጫዋችነት በተቀየረበት በአመት ብዙ ጎሎች ወደሚያስቆጥር አጥቂነት ወደ ተቀየረበት እንደ ሮናልዶ በብዙ የ ዝግመተ ሂደት ለውጥ ውስጥ ያየነው ተጫዋች አለ አይመስለኝም ለውጦቹ በጣም አስገራሚ ናቸው ያምሮ ብቃቱንም በጣም እንድንደመምበት የሚያደርገን እሱ ነው በተለያየ መንገድ ከቅድም ካልኩት ከጥሩ የመስመር ጥሩ ቴክኒክ ካለው የመስመር አማካይነቱ የሚክንፍ ተጫዋችነት ቀስ ይያለ ጎል ወደሚያስቆጥር የክንፍ አማካይነት ቀስ ይያለ በጣም ወደ ጨራሽ የክንፍ ተጫዋችነት ይያለ ይያለ ጉልበቱን ወደሚቆጥብ ድንቅ 9 ቁጥርነት ተቀይሯል ይሄ እኔ ብዙ ተጫዋች ሲን ሲያረጉት አልተመለከትኩም ማንንም ሲያረጉ አልተመለከትኩም ይሄ በጣም የተለየ ነው በእነዚህ 17 አመት ውስጥ በተለይ ባለፉት ምናልባት 10 አመት ውስጥ ብዙ ነገሮች አይተናከሩን አሉ በጣም ብዙ ጎሎች አስገራሚ ሜንታሊቲ ሜዳ ውስጥም ከሜዳ ውጭም ቀደም የሚ ሲያነሱ የነበረው ሜዳ ውስጥ ያለ የተለየ የማሸነፍ ስሜት ያልሸነፍ በአይነት ስሜት ጥራት በጣም የተለየ ጥራትና ለቡድኑ የሚሰጠው በጣም ትልቅ ሞገስ ይሄ ሁሉ ከይሄን ሁሉ ከምናልባት ከሜሲ ውጪ ማግኘት በጣም አስቸጋሪ ነው እዚህ ዩናይትድ በደረጃው በጣም ያላቀ ራሳቸውም የሚያቁት ዓለም ሁሉ የሚያቁ አይነት ተጫዋች አግኝቷል ግን ሮናልዶ ማግኘት ሁሉም ነገር ከሮናልዶ የሚገኘው ነገር ሁሉ መልካም ነው ወይ ግዜ ነው የሚፈታው ስጋቶች አሉ ስለዚህ የሜዳ ነገር ተን የመጀመሪያው ስጋት የሚመስለኝ የተጫዋቾች የማደጊያ እድል ማጣት አንዱ ስጋት ይመስለኛል አሁን ዛሬ እሺ አንድ ተከላካይ አማካኝ ይግዙም አይግዙም ወይም በፍሬድ ወይ ከፍሬድና ከማክቶሚኒ አንዳቸውን ይጠቀሙ እንደውም አንድ ሰው ቀንሰን ሁሉም ሰው ጤነኛ የሚሆን ከሆነ ባለፈው ዘመን ነው አብዛኛው ጊዜ ብሩኖ ተጫዋች ጤነኛ ነበሩ አንድ ተከላካይ አማካኝ ኖራል ከሱ ፊት ፖግባና ብሩኖ ሁሌም የሚጠበቁ ተጫዋች ናቸው ሶስት ቦታ ቀረ ከሶስቱ ቦታዎች ሮናልዶ ያለ ጥርጥር አንዱ ቦታ ይወስዳል ሁለት ቦታ ቀረ ለሁለቱ ቦታዎች በትንሹ 6 ተጫዋቾች አሉት ዩናይትድ ሳንቾ አለ ራሽፎርድ አለ ግሪንውድ አለ ማርሲያል አለ ካቫኒ ጄምስ ሊንጋርድ 7 ተጫዋቾች አሉ ሽሊንጋርድ ይውጣ 6 ተጫዋቾች ይቀራሉ ወይ በመስመር ላይ ወይም የሚመጣ ጥቂት ሆነ መጫወት የሚችሉ ተጫዋቾች ከነዚህ መካከል ራሽፎርድ በትክክለኛ የማደጊያ እድሜ ላይ የሚገኝ ተጫዋች ነው ግሪንውድ ያለፉት 3 ጨዋታዎች የዩናይትድም እና ደግሞ ከሊጉ እጅግ ምርጥ ተጫዋች መካከል አንዱ ግሪንውድ ነው በሶስቱም ጨዋታዎች ጎል አስቆጥሯል የመጀመሪያ ቀን ሁሉም ሰው ስለ ፖግባና ስለ ብሩኖ ብዙ ቢደመምም እንደውም ግሬምሶነስ እንዳሉት የጨዋታው ምርጡ ተጫዋች ግሪንውድ ነበር ለሳቸው ግን ለኔ ከጨዋታው ምርጦች መካከል አንዱ ነበር የሶዛምተን ቀን ወሳኙን ጎል ያስቆጠረው እሱ ነው ዛሬ ወሳኙን ጎል ያስቆጠረው እሱ ነው ስለዚህ እንዴት ነው ዝግጅቱ አይገታም እንዴውም አንዱ ሞታል ለሱን ስለሆነ አንዱ ሞታል 5 ተጫዋቾች ፉካከራሉ ግዴ ዘንድሮ በጣም አምኖታል ሶሉሻይ አምኖታል ይገባዋል እምነቱም እንዴውም ባለፈው የውድድር ዘመን በተለይ በግል ችግሮች ምክንያት በተወሰነ መጠን ድገቱ ተገጥቶ ነበር እንጂ በካቻ ምን የውድድር ዘመን እጅግ የተለየ ነበር በተለይ ከኮቪድ በኋላ ከሎክዳውን በኋላ በነበሩት ጊዜያት ብዙ ጎሎች ያስቆጠረ እንዴውም በሱድሜ ብዙ ጎሎች ካስቆጠሩ ተጫዋቾች መካከል አንዱ ሆኖ ነበር ከናኔልካ ከነፎለር ከነማይክሎይን ጋብሮ ከዛ ባለፈው ድር ዘመን በተለያዩ ችግሮች ከፎደን ጋር ተፈጠረው ችግር በሌሎች ችግሮች ቀስቀዙ አሁን ደግሞ እጅግ አስገራሚ አጀማመር ነው የጀመረው ጎሎቹ ድንቅ ናቸው ሌሎች ተጫዋቾች ስፔስ የሚፈጥርበት መንገድ ብስለቱ በድንገት ነው እኮ ማርሲያልን ጥርጣሬ ውስጥ ከተተው እንደውም ባለፈው ጨዋታ የሳውዛምተኑ ቀን በጣም ብዙ ጥያቄዎች ተነስተው ነበር ለምንድን ነው ግሪንውድን ያስቀመጠው የሚል ጥያቄ ስለዚህ አሁን የግሪንውድ ድገት የራሽፎርድ ድገት የሳንቾም ጋር አድሚው በጣም ትንሽ ነው ከፍተኛ ገንዘብ ስለወጣበት ነው እንጂ የትኞቹን ተጫዋቾች ነው የሚመርጣው የሮናልዶ መምጣት የነዚህን ተጫዋቾች እድገት አይገታም ወይ አንዱ ጥርጣሬና ስጋት ነው ምክንያቱም ሮናልዶም ያገለግላቸው ቢበዛ ለሁለት አመት ነው የተፈራረሙትም ለሁለት አመት ነው እነዚህ ተጫዋቾች ግን ምናልባት ለሚቀጥሉ 6 7 አመታት ሮናልዶ ይሰራውን ለመስራት ተስፋ የሚያደርጉ ተጫዋቾች ናቸው አንዳንድ ወጣት ተጫዋቾች ደግሞ
ከገታቸው ገታቸው ነው እድሉን ካልሰጣቸው ቀስ በቀስ አቋማቸው ይወርዳል በራስ መተማመናቸው ይወርዳል ይሄ አንደኛው ስጋት ነው ሁለተኛው ሜዳ ላይ ያለ ስጋት ቀድም ኤርሚ የመከላከል ችግር ዩናይትድ የለበትም ብሏል ስለ ተጫዋቾችም እናነሳ ከሆነ የለበትም ስለ ጥራታቸው ግን አንዳንድ ትልቅ ጫቶች ያሳዩን ነገር ዩናይትድ ትልቅ የመከላከል የመዋቅር ችግር እንዳለበት የዛሬውም ጫታ ሳይቶናል እሱን ተከላካዮቹ በጣም ድንቅ ናቸው ግን ስትራክቸሩ በጣም ደካማ ስለነበር ከፍሬድ ጎን ያለው ቦታ እንዴት እንደሚሸፈን በደም ስላልተሸፈነ በቀላሉ ተደጋጋሚ እንግዲህ ማጓየርና ቫራንን የሚያክል ተከላካዮች ባሉበት በጣም አስደናቂ አውሮፓ አንጭ አስደናቂ ውድድር ዘመን ያለው ያሳለፈው ሉክሾና ቢሳካው የነበሩበት የተከላካይ ክፍል እንደ በቀላሉ ሲረማመዱበት ነው ያሉት ይሄ የሚያሳየን ስለ ተጫዋቾቹ ድክመት ሳይሆን ስለ አጠቃላይ የመዋቅሩ ችግር ነበር አንድ ጫታ ማንሳት እንችላለን ባለፈው ውድድር ዘመን እንደውም ከኢስታንቡል ባታክሼር ጋር ያደረጉት ጨዋታ አንዳንዱ በጣም አሳፋሪ ነበር ነው አንድ ረጅም ኳስ ከመሃል ሜዳ ተጥሎ እንዴት ቡድኑ ብትንትንትን ብሎ ሊያጠቃ ሄደ ቡድን ሲመለስ አራቱም የመጨረሻ መከላከል መስመር ተጫዋቾች ኮርናውን ለመሻማት እንግዲህ ላይን ሰርተው ያሉት ኢስታንቡል ባታክሼር ቦክስ ውስጥ ነውና በኋላ ዴምባባሮቶ እንዴት እንደሆነና ዛሬው ራስ ሁለት ትራውሬ የሙከራቸው ሙከሮች ላይ የሚያሳየው ይሄን በመቃብሶ የቆሙ ኳሶች ላይ ለትራንዚሽን አይዘጋጅም ሊያጠቃ ሲሄድ አሁን የመጀመሪያው የትራውሬ የሚንቀሳቀስ ይልካራ በጣም ልክ ፍሬድ ሲያቀብለው ምንም ነገር አልነበረም ኳላና ለኔ ዩናይትድ ብዙ ጎሎች አይቆጠሩበት እንጂ ግን በወሳኝ ጨዋታዎች ዋጋ የሚያስከፍሉ እንደዚህ አይነት የማዋቀር ችግሮች አሉበት ስለዚህ ወደ ሮናልዶ እንምጣ ሮናልዶ ሁሌ የሚሰለፍ ከሆነ እና አንዱን የተከላካይ አማካይ የሚሰው ከሆነ ከማክቶሚና ከፍሬድ ዛሬ ያየነውን ማናይበት ምን ምክንያት አለ የዛሬውን ድክመት ሁለተኛው ሮናልዶ ፕሬስ ለሚያደርግ ቡድን እንደማይሆን ታይቷል አንደኛ ባለፉት አመታት ይሄን ያህል ጎል ያስቆጠረ ራሱን ስለሚቆጥብ ነው በጣም ኃይሉን መቆጠብ ይችላል መቼ መሮጥ እንዳለበት ያውቃል ከፊት ፕሬሲንግን የሚያስጀምር ተጫዋች አይደለም ስለዚህ ሁሌም ዩናይትድ ልክ ወደ መከላከል ሽግግር ሲገባ በአስር ተጫዋች ነው የሚጫወተው ማለት ነው ሮናልዶ ፕሬሲንግን እንደማያስጀምር በእርግጠኝነት መናገር ይቻላል እንደውም አንድ ቁጥር ሳይነበረ ከአውሮፓ ትልልቅ ሊጎች ከሚጫወቱ አጥቂዎች መካከል ከመጨረሻዎቹ ጥቂት ተጫዋቾች መካከል ነው የሚገኘው መከላከልን ከፊት በማስጀመር እዚህ እንደዚህ የመከላከል ችግር በተለይ በሽግግር ላይ ከፍተኛ የመከላከል ችግር ያለበት ቡድን ላይ እንደ ሮናልዶ ፕሬሲንግን የማያስጀምር ተጫዋች ሲኖር ምንድነው በቁስል በእንደም ነው እንጨስ ደድበት ይሆናል ይሄ ሌላው ችግር ነው በዩቬ የሚታየው ደግሞ ይሄን ያሳየናል ሮናልዶ ወደ ዩቬ ሲሄድ ሁላችንም የረሳነው ነገር አለ አሁን ሁሉም ሰው ራሱን መጠየቅ ያለበት የሮናልዶ የዩቬ ቆይታ ስኬታማ ነበር ወይ በግሉ አው 81 ጎሎች አስቆጥሯል ከፍተኛ ጎል አግቢ ሆኗል የሴሪያው ኮከብ ተጫዋች ሆኖ ጨርሷል ግን ዩቬ እሱ ሲሄድበት ከነበረው ቡድን የበለጠ ደካማ ሆኖ ነው የለቀቀው በተከታታይ ሊጉን ያሸነፈ ቡድን ሮናልዶ ከመጣ በኋላ ሁለቱን አሸነፈ ሶስተኛውን አላሸነፈም እሱ ከመሄዱ በፊት በአራት የውድድር ዘመናት ውስጥ ሁለት ጊዜ ቻምፒየንስ ሊግ ፍጻሜ ደርሶ ነበር ዩቬዎች ሮናልዶን ያስፈረሙት ያቺን የቀረችዋን ረምጫ እንዲያስኬዳቸው ነበር ሻምፒዮን እንዲያረጋቸው ቻምፒየንስ ሊግ ላይ አንድ የበሩ ፍጻሜ ወጣ ባያክስ ሁለት ጊዜ ገና በ16 ቡድኖች ውስጥ ነው የወደቀው ለዚያው በትልቅ ቡድን አይደለም በሊዮንና በፖርቶ እነዚህ ነገሮች ጥያቄዎች ያስነሳሉ ለሮናልዶ ተብሎ የሚሰዋ ነገር የለም ወይ ሮናልዶ ለሚያስቆጥራቸው ጎሎች ሮናልዶ በሮናልዶ ላይ ጥገኛ በመሆን ምናልባት የሚሰዋ ነገር አይኖርም ወይ በመከላከሉ ረገድ መከላከል መዋቅር ፕሬስ በማድረግ እንደ ቡድን በመጫወት ለነዚህ ጉዳዮች መፍትሄ የሚያገኝ ከሆነ ሮናልዶ ማግኘት ነው የሚያከራከር አይደለም ግን በደስታና በፈንጥ ዝያ ውስጥ እነዚህ ጥርጣሬዎች ሊኖሩ ይችላሉ ግን የመጨረሻ እድገት መክታት የምትባለው ጋር አው እንደ ሮናልዶ አይነት 36 ደርሶ ወጣት ተጫዋቾች ግን እውነት እድገታቸው ይገታሉ እያደጉስ ነው ወይ እነዚህ እነ ራሽፎርድ ማርሲያል ምናልባት ሳንቾ ገና ነው ብቻ ነው አዲሱ ፈራሚ እኔ ግሪንውድ ቦታ ያጣሉ ይሄ አላስብምና ምናልባት ራሳቸውን እንዲያሻሽሉ መነሳሻ ሊሆናቸው ይችላል በያስባሉ ምክንያቱም እንዲሁን እያደጉ ይሁን በግሪንውድ አሁን ባለበት ቦታ ላይ ቢሆኑ ኖሮ እነ ማርሲያል እነ ራሽፎርድ እና ነበሩት አው ያንን ነገር ይገታባቸዋል በያስባሉ ግን እንዴት ነው እያደጉ ነው የሚለው ነገር የሆነ ጥያቄ አለኝ እኔ አልመሰለኝም እያደጉ ያሉና ያላቸውን ነገር ከመግደል ይልቅ ይብልጥ ሌላ ነገር እንዲነሳሱ ያደርጋል የሚል ሐሳብ አለኝ ምናልባት በዚህኛው አንግል ከታየው ማለት ነው።